ጸጋ ያው ባላል ጸጋ ይባላል። ከጋምቤላ ነው የመጣው። ጋምቤላ ሰዋኪ ነው? አዎ አገልጋይ ነው። ከሲ ምንድን ነው ነው ጸጋ? የዛሬ 5 ወር እዚህ ግቦታ በቅዳሜ ለት ነበርንና እሷ የመጣ ነው። እሷ በጠናታማ በሰቦቹ አጋጅማ ነበረች። እግዚአብሔር እዚህ ቦታ ላይ ሁሉ ጊዜ በፕሮግራም ላይ በልሻዳይ ፕሮግራም እከታተል ነበር። አንዳንድ ጊዜ ስልክም እየደወልኩ ወደ አንተ እገለገል ነበር። እሷ በጠናታማመች ጅማ ነበር የነበረችው። የደም ካንሰር ተብሏል። እቺ ህፃን የዛኔ 5ኛ ወር ነው። አሁን ከተወለደች 4 ወሯ ነው። እዚህ ቦታ ላይ ተጸለየላት። ምንም ካንሰሩም በሷ ላይ ሳይሰለጥን ጌታ ትልቅ ታምራት በህይወታችን ላይ ሰራ። አመነን። እዚህ ቃል ተናገርክ፣ በሰላም ትወልዳለች አልክ። ጥቁር አንበሳ ነበር የታዘዘላት በኦፕራሲዮን እንድትወልድ። የደም ካንሰር ነው የተባለው። ያ አልተከናወለም። የእግዚአብሔር ክብር በዚህ ቦታ ላይ ክብር ከበረ። ኢየሱስ ጌታ ብዙ አይነት በሽታ ነው ያሉኝ። ካንሰር፣ የኢጢ የደም ካንሰር፣ ኢጢ ምናምን ነው፣ ብዙ ነገር ነው ያሉኝ። ግን እግዚአብሔር ይችላል እያልን በቃ በጸሎት ነበር እዚህ መጣን። በቃ ተጸለየልን፣ በሰላም ተገላገልኩ። አሁን ሲያዩ ምንም ነገር የለም፣ ምንም የለም፣ ለዘላለም የለም። አሜን። ለኔ ሆነልኝ። ቸርች ዛኛው ነው። ስራ አልነበረኝም። ረጅም ጊዜ ተቸግሬ ነበረ። ስግቤ ወረቀቴን ይዤ መጣሁ። ወረቀቴን እንዳመጣው ጸለይ ተፈጸመ አልከኝ። ይዤ ሄድኩኝ። በፊት ከማገኝበት በሶስት እጥፍ እየተከፈለኝ ስራ አግኝቻለሁ። እግዚአብሔርን አመስግኑልኝ። ኦልሞስት ለሁለት ዓመት ይሆናል። ለሁለት ዓመት ስራ ሞክረን ይሆናል። ስራ አልነበረኝም። አሁን ለጓደኛ የምቀብቼ እሱም ስራ አግኝቷል። እግዚአብሔር አመስግኑ። ማለት ለእሱ ሲጸለይለ ዘይት ቀብተ ነው ሄዶ እሱ ጓደኛው ቀባው፣ እሱም ስራ አገኘ። መልካም። ሌላ ሶስተኛ ሰው ትፈልጋለህ ስራ እንዲያገኝ?
ስሜ አበራ ከበደ ይባላል። ምንድን ነው የሆነው አበራ? በአንድ ጉዳይ ላይ አመራር በጠቅላላ ተሰብስቦ እንደምጠየቅ ተነገረኝ። ምንም ሪአክት አላደረኩ። በአንድ ጉዳይ ላይ አመራር ተሰብስቦ ይጠይቁ ፈለጉ? ምንም ሪአክት አላደረኩም። ዝም ብዬ ወጣውና ወደ አንተ ጋር መጣውኛ። ውስጥ ምሽት ይመስለኛል። አልጠየቅም በላልከኝ አልጠየቅም አልኩኝ። በሳምንቱ ቀጠሮ ተይዞ ነበር የተለያየ ነው። በሳምንቱ ስንሰበሰብ ምንም አይነት ጥያቄው በዛው እንዲቀር ተደረገ። ይሄንን ያደረገው ያስተዳደር ተወካዩ ነበር። የሚያስገርመው በሳምንቱ ያስተዳደር ተወካዩ ተነስቶ የኮርፖሬሽኑ አስተዳደር ተወካይ ራሴ ተደረኩኝ። መስከረሽ ነበር። አንደኛው ነገር ማለት ነው 3 ወር ሆኖኝ ልጅ እንቢ ብሎኝ ብዬ ነገሬ ማለት ነው። ልክ በ3ኛው ወር ላይ መስከረሽ ነበር። ልክ 6 ወር ላይ ማለት ነው ችግር ተፈጠረ። 6 ወር ላይ ያለ ማለት ነው። እና በቃ እንትን ብዙ ሁሉን ሰውም ስለሰማም ስለላለ በቃ ውስጤ በጣም ተጨናነቀ። እድገቱ ጥሩ አይደለም እና መውጣት አለበት አሉ። ከቤትም አልወጣም ነበር ለአንድ ወር ያክል። በቃ ያው ተጠረቀና በጣም አዘኘ ይያለ መጣውና ብዙ ጊዜ እንደዚህ ፌል ያረግብኛል ብዬ ሲጋ አላንተ ስነግረ ባፍሽ ነው ፌል ያረግብኛል ይያልሽ የምታመጪው ይሄንን ቃል እንዳትናገር ያልከኝ እሻልኩና ሄድኩ። ከዛ ወንድሜ ሽሜ ዘይት ጸልዮ ሰጠኝና ልጅዬ አለ ማታ ማታ ዘይቱ እስኪያልቅ ድረስ ሆድሽን ቀቢዋለ። እሻልኩኝ እሱንም ተቀብዬ ሁልጊዜ ማታ ማታ ሆዴ እና ዶክተር ግን ሁልጊዜ እንድከታተል ፈልጓል። መድኃኒት ምናምን እንደወስድ አልሄድኩም። የሰጠኝን ዘይት እየተቀባሁኝ ያው እግዚአብሔር ይመስገን አሁን 7 ወሬ ነው። የምፈልገው ወንድና ሴት መንታ አንዴ ቸገረ አጠገው ለደሙ ለመናገር ማለት ሁለት ይሩዛ በኢየሱስም እንደነጣ ሆነ። አሜን። መፈጠር ይችላልና ተፈጠረ። አሜን። ሁለት ነው የምትፈልገው ተፈጠረ። አሜን። ኢየሱስም አሜን።